ካሽ፣ ገቢ፣ ጨላ፣ ፍሉስ እነዚህ ሁሉ አንድ ትርጉም ነው ያላቸው ገንዘብ እና ብዙ ጊዜ የማውቀው ሰው አላገኝም። ያው አካውንቴ ገና ትንሽ ነው፣ ግን አንዳንድ ጊዜ የሚያውቁኝ ሰዎች ሳገኝ ወዲያው የሚገቡት ወደ ቲክቶክ ስንት ይከፍላል የሚለው ጥያቄ ነው እና ወንድማችን ይማም እዚህ ጋር የጠየቀው ጥያቄ ምርጥ ጥያቄ ሳይሆን አይቀርም የብዙ ሰው ጥያቄ ስለሚመስለኝ ማለት ነው። እና ቲክቶክ ገንዘብ ይከፍላል የሚል ሐሳብ አለው ብዙ ሰው እና እኔ ብዬ አላቅም ቲክቶክ ይከፍላል ብዬ አላቅም የሚሉ ሰዎች አሉ። ያው እናንተ ፎር ፔጅ ላይ የምታዩት ሰዎች እኔ የማያቸው ናቸው። ቲክቶክ ላይ 5 ገንዘብ የሚሰሩበት መንገዶች አሉ። ምን እንደሆኑ በዚህ ቪዲዮ በደንብ አብራራላችኋለሁ። ምክንያቱም ይሄ 100,000 10,000 ምናምን የሚባለው ነገር ፎሎወር የራሳቸውን ፎሎወር ለማብዛት ሲሉ ላይቭ ላይ ገቡና ፎሎ እንደራረግ ምናምን የሚሉ ሰዎች ናቸው ብዙ ጊዜ ቲክቶክ ላይ ገንዘብ ይገኛል የሚሉት። እሱም ደግሞ ላይ የራሳቸውን ፎሎወር ቁጥር ለማብዛት ነው። ሰው መንገዶቹ ምንድን ናቸው? እንግዲህ ስልካችሁን አውጥታችሁ ቲክቶክ እንድትከፍቱት ገብታችሁ 3 ነጠብጣቡ ከላይ ያለው ወይም ሃምበርገር ሜኒው የሚባለውን ስትነኩት ክሪኤተር ቱልስ የሚል ውስጥ ብትገቡ የሚመጡላችሁ እነዚህ ኦፕሽኖች ናቸው። ሰው ላይቭ ጊፍትስ የሚል አለ፣ ቪዲዮ ጊፍትስ የሚል አለ። ቪዲዮ ጊፍትስ የሚለው ምንድን ነው? 10,000 ፎሎወር ከደረሳችሁ በኋላ ማብራት የምትችሉት ፋንክሽን ነው። ይሄ ምን ማለት ነው? ቪዲዮ በለቀቃችሁ ቁጥር ቪዲዮአችሁ ተመልካቾቻችሁ ወይ ፎር ፔጅ ላይ ስትመጡ ቪዲዮአችሁ በጣም ከተመቸው አንድ ሰው የሆነ ዩዥዋሊ ላይቭ ላይ ብቻ የሚሰጡ ስቲከር ወይንም ጊፍቶችን ለቀቅ ያደርግባችኋል ማለት ነው። ልክ እዚህ ጋር እንደምታዩት እነዚህ ጊፍቶች ከዛ በኋላ ያው ትራንስሌሽናቸው ወደ ኮይን ነው። ኮይን ከዛ በኋላ ደግሞ ወደ ዶላር መቀየር ትችላላችሁ። ዶላሩን ደግሞ ወደ ፔይፓል which መክፈት አንችልም፣ ሰው ፖይንትለስ የሆነ ነገር ነው። ኦር ወደ ኮይን ቀይራችሁት ለሌላ ቲክቶከሮች ላይቫቸው ላይ ጊፍት አድርጋችሁ መስጠት ትችላላችሁ። ይሄ የመጀመሪያ መንገድ ነው። ሁለተኛው መንገድ ደግሞ እዚህ ጋር የምታዩት ላይቭ ጊፍትስ የሚለው እንግዲህ እንደምታውቁት 1,000 ፎሎወር ካገኛችሁ በኋላ ቲክቶክ ላይቭ እንድትገቡ ያስችላችኋል። ላይቫችሁ ላይ ወይ የምታወሩት ነገር ተመችቷቸው አሊያም ደግሞ ጌሞችን ስትጫወቱ እናንተ እንድታሸንፉ የእናንተ ቲፎዞች ጊፍቶች በዶላር ገዝተው ይሰጧችሁ። ይሄን ሁሉ ነገር ኦሬዲ ታውቁታላችሁ። ከዛ ቀጥሎ ሰብስክሪፕሽን የሚባለው ነገር አለ። ላይቭ በየጊዜው የምትገቡ ከሆነ የእናንተን ላይቭ ገብተው የሚመለከቱ ሰዎች ሰብስክሪፕሽን መግዛት ይችላሉ። ሰብስክሪፕሽኖቹን እናንተ በተለያዩ ዋጋ ተምናችሁ በወር ያንን ሰብስክሪፕሽን ክፍያ የእናንተ ፎሎወሮች ሰብስክራይበር ለመሆን ይከፍላል። ያንን ሲያደርጉ እናንተ የተለያየ ጥቅማ ጥቅሞች ለነሱ ትሰጣላችሁ። አንዳንድ ጊዜ ላይቭ ስትገቡ ከሰብስክራይበር በስተቀር ማንም ሰው ማውራት አይችልም የሚለውን ሩል ኢኔብል ማድረግ ትችላላችሁ። ወይም ስማቸው ላይ ስፔሻል የሆነ ኔም ፕሌት ይኖራሉ። የተለያዩ ነገሮች አሉ። አገን ይሄ እስካሁን ድረስ ካየናቸው ከቪዲዮ ጊፍት፣ ላይቭ ጊፍት እና ሰብስክሪፕሽኑ ጭምር ትልቅ ችግር ነው። ምክንያቱም ኢትዮጵያ ውስጥ ከሆኑ አብዛኛው ፎሎወሮቻችሁ ጊፍት ሊሰጧችሁ አይችሉም። ምክንያቱም ኦንላይን ፔመንት ሲስተም ስለሌለ። እችንኛዋ ግን JayP ስለ ይሄ ሲወራ ሰምቻለሁ ብላችሁ የክሪኤተር ማርኬት ፕሌስ የሚለውን ነገር ማሰባችሁ ወይ ማንሳታችሁ እንደማይቀር አውቃለሁ። ቪዲዮዎችም አይቻለሁ አይደለም በቲክቶክ ላይ የተለያዩ የሚዲያ ስቴሽኖች ላይ ሰው ቀርበው ውጪ ሲሄድ አክቲቬት አደረኩት ወይም የተለያዩ ነገሮች የሚሉም አሉ። አንዳንድ ኮንቴንት ክሬተሮች ሞድ APK በመጠቀም አክቲቬት ማድረግ ትችላላችሁ እና የተለያዩ የመሳሰሉ ወሬዎችን ያቀርባሉ። ነገር ግን እነሱ ክፍያ ለመቀበላቸው በዚህ ክሬተር ማርኬት ፕሌስ ምንም አይነት ኤቪደንስ ሰጥተው አያውቁ። እንደዚህ አይነት ቪዲዮ የሚሰራ የምታውቁ ከሆነ ታግ አድርጓቸው እዚህ ቪዲዮ ላይና ኤቪደንሳቸውን ክፍያው የተከፈላቸውን ወይ ደረሰኙ ወይ ከቲክቶክ የመጣውን ኖቲፊኬሽን እንዲያሳዩን እንጋብዛቸው። ነገር ግን ክሬተር ማርኬት ፕሌስ ምንድን ነው የሚለውን ነገር አልነካሁትም። እንንካው። ወደ ክሬተር ማርኬት ፕሌስ ብትገቡ የተለያዩ ብራንዶች ማለትም ድርጅቶች የነሱ አቅራቦት እንዲታወቅላቸው የሚፈልጉ ማለት ነው ጨረታ ያወጣሉ። ያ ጨረታ መነሻው የሆነ አይነት ዶላር ተመን ይቀመጣል። ይሄ ኦፈር እናንተ እንደ ኮንቴንት ክሬተር ካላችሁ ተመልካች ኢንትረስት ጋር የሚመሳሰል ከሆነ የኔ ተመልካቾች ይሄንን ኮንቴንት አይተው ይሄንን ፕሮዳክት ሊጠቀሙት ይችላሉ ብላችሁ የምታስቡ ከሆነ አፕላይ ታደርጋላችሁ። ከዛ በኋላ ኩባንያው የእናንተን አካውንት ይመለከትና በብዛት የእናንተ ተመልካች ከምን ሀገር እንደሆነ አይተው እና የመሳሰሉ ነገሮችን አይተው የሚያዋጣቸው ከሆነ ወይ መጀመሪያ ላይ አስቀምጦት የነበረውን የገንዘብ መጠን
ኦፈር ያደርጓቸዋል ወይም ያደርጓቸው። እነዚህ ፕሮዳክቶች ኦንላይን ሽያጭና የተለያዩ ሰርቪሶች ናቸው። ኢትዮጵያ ውስጥ ያለ ሰው መግዛት እንደማይችሉ ያውቃሉ። አማርኛ ኦዲየንስ ምንም እንደማያደርግላቸው ስለሚያውቁ እነዚህ የቲክቶክ ክሬተር ማርኬት ስፔስ ላይ ያሉት በምንም ተአምር ለኢትዮጵያ ኮንቴንት ክሬተር ክፍያ አይከፍሉም። ከፍለውናል የምትሉ ሰዎች ቪዲዮአችሁን ሰርታችሁ ኤቪደንስ አቅርቡ። ከዛ በስተቀር በምን አይነት መንገድ መገኘት ይችላል? እንግዲህ የውጭ ዳያስፖራዎቹ ጊፍት ከቦጫቁላችሁ በስተቀር 10,000 100,000 1 ሚሊዮን ብትገቡ ቲክቶክ የሚሰጣችሁ ገንዘብ ክፍያ የለም። ተሳስቼ ከሆነ ሰተቴ የቱ ጋር እንደሆነ አርሙ ለማስረጃ። ቻፓ፣ ቤንጃሚን፣ ባግ፣ ዶው፣ ሙላ፣ ክሬዲት። ወጣት እድሜያችሁን እና ጉልበታችሁን መስዋዕት አድርጋችሁ አንድ ሪዞርት ትከፍታላችሁ። ያ ሪዞርት ስራው ከተጠናቀቀ በኋላ የጎደለው ደንበኛ ብቻ ነው። ከዛ በኋላ እንዲታወቅላችሁ ብላችሁ ኢቢሲ እና ኢቲቪ ሄዳችሁ አንድ የማስታወቂያው በሄደ ቁጥር 190,000 ብር ድረስ ለመክፈል ተስማማላችሁ። በ2023 ፋራ ካልሆነ በስተቀር ይሄንን የሚያደርግ ሰው የለም። እኔ አላልኩም። ይሄን ነገር ስናገር ዝም ብዬ በመሰለኝና ደሳለኝ ሳይሆን እንደ 11 ዓመት ማርኬቲንግ ኮሚኒኬሽን እና ዲጂታል ማርኬቲንግ ባለሙያ ሆኜ ነው። በእርግጥ እኔን ከማወቃችሁ በፊት ሞስት ላይክሊ የኔን አንዳንድ ስራዎችን ተመልክታችሁ ሊሆን ይችላል። እንደ 11 ዓመት ባለሙያ የሌላ ዓለም ላይ ኦሬዲ የሞተ ፊልድ ነው። በኖርማል ሚዲያ አውትሌት ማስተዋወቅ ኦሬዲ ሞቷል። ወጣትን ያበረታታ እንዲሁም ደግሞ የበለጠ ተመልካችም እንዲሁም ደግሞ ትኩረት ወደ ብራንዳቸውን ለመሳብ ኦንላይን የተለያዩ ሶሻል ሚዲያ ኢንፍሉዌንሰር ተብሎ የሚታሰቡ ወይንም ኮንቴንት ክሪኤተር ማለቱ የበለጠ እኔ ደስ ይለኛል። ምክንያቱም ኢንፍሉዌንሰር ማለት አንድ ሰውን ያለ ፍላጎቱ በግዳጅ አንድ ነገርን እንዲወድ ወይ እንዲያደርግ ማድረግን ስለሚያዝል እኔ ኮንቴንት ክሪኤተር በሚለው ነው የምሄደው። የውበት ወይንም የቢዩቲ ሰፕላይ ማስታወቂያ መስራት ብትፈልጉ እንደ ጽዮን አይነት የተለያዩ ኮንቴንት ክሪኤተሮችን ትፈልጋላችሁ። ወይንም ደግሞ የተለያዩ ሪዞርቶችን ወይንም ላግዠሪ ነገር ማስተዋወቅ ስትፈልጉ እንደ ላይፍ ኦፍ አቤል አይነት ክሪኤተሮችን ልትጠቀሙ ትችላላችሁ። ቴክ ከሆነ ኢሰፕሊንግ፣ JayP፣ ጆኤል ጣላርጌ ማንኛውንም ብትጠቀሙ ሊበጃችሁ ይችላል። እንደውም ጥናቶች እንደሚያመላክቱት ከሆነ በሶሻል ሚዲያ ኮንቴንት ክሪኤተሮች የታወቀ ብራንድ የበለጠ ስኬታማ እንደሚሆኑ ነው። የተለያዩ የሶሻል ሚዲያ ላይ የምታዩቸው ኮንቴንት ክሪኤተሮች የተለያዩ አገር ሄደው ወይ የተለያየ ሪዞርት ሄዶ በጣም ላግዠሪየስ ላይፍ ሲኖሩ ስታዩ የሀብት ምንጩ ከምንድን የመጣው ብላችሁ የተለያዩ አሉባልታ ወሬዎችን ከማስጀመር እቺን ኮንሴፕት መጀመሪያ አንደርስታንድ ማድረግ ጥሩ ነው። ቲክቶካችሁን ስታሳድጉ፣ ዩቲዩባችሁን ስታሳድጉ ማኔታይዜሽንን እንደ ዓላማ አታደርጉ ስላችሁ የነበረው ከዚህ በፊት ዋናና ትልቅ ገቢ ማግኘት የምትችሉት በኢትዮጵያ ስታንዳርድ ከእንደዚህ አይነት ኮንቴንት ክሪኤሽን ነው። ይህን ቪዲዮ ጠቃሚ ሆነው እንዳገኛችሁት ተስፋ አድርጋለሁ። ይህ ቪዲዮ ጠቅሟል ለምትሉ ወዳጅ ዘመዳችሁ አጋሩ። እስከሚቀጥለው መገናኛ ጊዜያችን ሰላም አይለያችሁ።